ጤና ይስጥልኝ የአዲስ አበባ ተከታታዮች አንድ ሰበር ዜና አለ እሱ ለናሰማችሁ ነው የመጣ ነው ለናዝራይት አበራ ኮኬኑን የሰጠቻት ጓደኛዋ በኢትዮጵያ ፌደራል ፖሊስ አማካኝነት በቁጥጥር ስር እንደዋለች ኢቢሲ አስነብቧል በቻይና በስር ላይ ለምትገኘው ናዝራይት አበራ ኮኬን የተሰኘውን አደንዛዥ ሰጣለች በሚል ወንጀል የተጠረጠረችው ስምረት ካሳይ ከጓደኛዋ ሰለሞን ጸጋይ ጋር በቁጥጥር ስር እንደዋለች ከሁለት ሰዓት በፊት ኢቢሲ አስነብቧል የናዝራይት አበራ አብሮ አደግ ጓደኛ እንደሆነች የሚነገርላት ስምረት ካሳይ እንደምታስታውሱት በአምስት ሻምፖ ውስጥ አድርጋ ነው ይሄንን ኮኬን አደገኛ የሆነ እጽ ነው ኮኬን የሰጠቻት እና ያው እንደምታስታውሱት ከዚህም በፊት እኛም ሰርተነዋል ዜናው ያንን ቃ ወደ ቻይና እንድታደርስላት በማድረግ ያው እሷም ሻምፖ ነው በሚል ተሸውዳ ይዛ ስትሄድ ነው እንግዲህ ቻይና ስትፈተሽ እዛ የተያዘችው እና ይሄ ሻምፖ እንግዲህ ከብራዚል ወደ ኢትዮጵያ እንደገባ ነው የፌደራል ፖሊስ ያስታወቀው እንግዲህ አብራት የነበረው ከስምረት ጋር አንድ ጓደኛዋ አቶ ሰለሞን ጸጋ የሚባል ማብሮ እንደተያዘ ፌደራል ፖሊስ ገልጿል ምክንያቱም ምንድነው ይሄ ሻምፖ ከብራዚል የመጣው ኮኬን ያዘ ሻምፖ ማለት ነው በአቶ ሰለሞን ጸጋ መኖሪያ ቤት ለናዝራይት ከመሰጠቱ በፊት ተቀምጦ እንደነበረ አስተውቋል ፖሊስ በዚህ ምክንያት ተጠርጣሪ ስለሆነ አቶ ሰለሞን ጸጋይንና ካሳይም ይቅርታ ስምረ ካሳይም በቁጥጥር ስር አውሏል እንግዲህ ፌደራል ፖሊስ ይህም የተደረገው ያው ጠቅላይ አቃቤ ህግ በጠቅላይ አቃቤ ህግ የተቋቋመ የምርመራ ቡድን እንዳለ ፌደራል ፖሊስ አስተውቋል ስለዚህ ተጨማሪ መረጃ ስላገኘው ነው እነዚህ ሁለት ሰዎች በቁጥጥር ስር ያዋልኩት ብሏል ፌደራል ፖሊስ የምርመራ ቡድኑ በቻይና በእስር ላይ ለምትገኘው ናዝራይት አበራ ወደ ኢትዮጵያ ተላልፋ እንድትሰጥ ጭምር እንደሚሰራ ከአጠቅላይ አቃቤ ህግ የተገኘው መረጃ ያመለክታል እንግዲህ ይህም ጥሩ ነው ባለፈው እንግዲህ በተለያየ ሚዲያዎች እኛንም ጨምሮ የፊርማንት ፒቲሽን ያሰባሰብን ነበር ይህም ነገር በሶሻል ሚዲያ ጥረት ጠቅላይ ሚኒስትሩ ጋር ደርሶም ጠቅላይ ሚኒስትሩም በሰዎች ዋጋ ደውለው እንዳጽናኑትና የተቻላቸው ማድረግ የሚችሉትን ሁሉ እንደሚያደርጉላት ተናግረው ነበር ስለዚህ አሁን አቃቤ ህግ ያለው እንግዲህ ምንድነው ወደ ኢትዮጵያ ተላልፋ እንድትሰጥና ወንጀለኛዋ ይጥፋቱን ያጠፋችው እንድትያዝ እየሰራ እንደሆነ አቃቤ ህግ ገልጿል ይህም እንግዲህ በጣም መልካም ዜና ነው ለቤተሰቦቿ ለወዳጆቿ ለጓደኞቿ እንዲሁም ለኢትዮጵያ ህዝብ ፍትህንም ለሚፈልግ እና ይህን ነው ይህንን ዜና ለናሰማችሁ ነው የመጣ ነው እንግዲህ ይህንን ድራግ ይህንን እንትን አደገኛ እጽ የሰጠቻት ልጅ ተይዛለች which is good ለሁሉም ምንጫችን ኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ይህንን ልንላችሁ ነው የመጣ ነው እናመሰግናለን መልካም ማክሰኞ ይሁንላችሁ በያላችሁበት ታንክ ዩ